እድሜ ልካቸውን ሲያወሩ ስለ ሰው ጉዳይ ሲፈተፍቱ ሐሜት በተነሳ ቁጥር ስማቸው አብሮ ስለተነሳ ሁሉም የሰውን ገመና ስለዘከዘኩ ይተሳካላቸውና የውስጥ ሰላም ያገኙ ሰዎች ካሉ አስተውሳቸው። በመትኩ አቀርቅረው የሚሰሩ ለወሬ ጊዜ ይደላቸው ከመያቸው ውጪ በሆነ ጉዳይ ላይ ሐሳብ መስጠት የማይወዱ በሄዱበት ሁሉ ምርጫቸው ስራና ስራ ብቻ የሆኑ ሰዎችን አሰብ። የሁለቱን የህይወት ጥራት አነጻጽር። የትኞቹ ይበልጥ ሰላም ያላቸው? የትኞቹ ይበልጥ ሩቅ መጓዝ የሚችሉ? የትኞቹ ተፈላጊና ተጽዕኖ ፈጣሪ እንደሚሆኑ ተመልከት። ስራ ያስከብራል። ስራ ደረጃን ይጨምራል። ስራ ጤናማ ግንኙነትን ይፈጥራል። ውስጥን ያረካል። ሰላምን ይሰጣል። ያረጋጋል። በመትኩ ወሬ ያዋርዳል። ወሬ ያስንቃል። ከሰው በታች ያደርጋል። ለፍስፍስ ሰበበኛ ያደርጋል። ወሬ ሐሳብን ያቆሰሰ በራስ መተማመንን ያወረደ ይሄዳል። አዎ ጀግናይ ወሬ አትውደድ። ሐሳብህን በሙሉ አደባባይ አታውጣው። የገዛ ምላስህን የጉዞ እንቅፋት አታድርገው። አመተኛ በኋላበት አትዋል። በበሬ ወለደ ዜና ኑሮህን አታውከው። በማያልቅ አሉባልታ ሰላምህን አትጣ። ለአንዳንዶች ወሬ ስራቸው ነው። ለብዙዎች ግን ስራ የሚያስፈታቸው ዋና ጉዳይ ነው። ማንም የተሻለ ስራን ለመስራት ከሌሎች ጋር ሐሳብ መለዋወጥ፣ መወያየት፣ መመካከርና በቀጥታ መተቻቸት ይኖርበታል። ያለ ውይይትና ያለ ትችት እድገት አይመጣም። ነገር ግን አሉባልታ ወሬና ሐሜት ከውይይትና ረብ ካላቸው ንግግሮች ውስጥ የሚመደቡ አይደሉም። ወሬ ያጠፋፋል። ወሬ ያፋቅራል። ወሬ ያሳርፋል። ወሬ ያስጨንቃል። ወሬ ያሰናክላል። ወሬ መንገድ ይከፍታል። ሚዛኑን ጠብቆ በእርሱ መጠቀም የባለቤቱ ፋንታ ነው። የመጣልህን ሐሳብ በሙሉ የማውራት ልማድህን ካልገታ አንድ ቀን እርሱ ከጉዞ ሲገታ ትመለከታለህ። ረጅሙን ጊዜህን በሐሜትና በወሬ እያሳለፍክ ለሰዎች መሰናክል የመሆን ልማድህን ካላቆምክ አንድ ቀን ባንተን መሳይ ሐሜተኞች ተሰናክለህ ራስህን ታገኘዋለህ። አዎ አእምሮ ከሰዎች ሕይወት በላይ ስለ አንተ ሕይወት ያስብ ዘንድ ጊዜ ስጠው። የፈጠራ አቅሙን ይጠቀም ዘንድ ፋታ ስጠው። አንተን ስለ መለወጥና ስለ ማሳደግ ያሰላስል ዘንድ ወደ ራሱ መልሰው። ወሬ ከለመደ የሚያርፈው ዝም በማለት ሳይሆን ያለማቋረጥ በማውራት ነው። የሚረጋጋው ከወሬ ክልል በመራቅ ሳይሆን የወሬው አንድ አካል በመሆን ነው። በሰዎች ጉዳይ የተጠመደ ሰው መቼም ወደ ራሱ ሊመለከት አይችልም። ወሬ የሚያሳድድ ሰው እንዴትም አጀንዳ ሊያጣ አይችልም። ብዙዎች ብዙ ስላወሩ ብዙ የሚያውቁ ይመስላቸዋል። እውነታው ግን አዋቂዎች ብዙ አለማውራታቸው ነው። በምታወራው ጉዳይ ላይ ቁጥብ ስትሆን የሐሳብህ እውነትና ያንተ ተጽዕኖ ፈጣሪነት ይጨምራል። ትርጉም ከሌለው ወሬ ራስህን አረቅ። በትንሹም ቢሆን ሕይወትህን የሚያሻሽለው ሥራ ላይ አተኩር። በአዲስ መንገድ ለመጓዝ ዝግጁ አይደለህም? ከለመድከው ምህዳር ለመውጣት ድፍረት አታሃል? መጥፎ ልማድ ላይ እርምጃ ለመውሰድ ተቸግረሃል? ካለህበት ስፍራ ወደፊት መራመድ ያስጨንቅሃል? ደጋግመ ለውጥን ታስባለህ፣ ነገር ግን ልታደርገው አልቻልክም? ሕይወትህ ከምኞት የዘለለ ተጨባጭ ነገር አጥቷል? ምላሽህ አዎ ከሆነ ላፍታ ቆም በል። ሐሳብህን ግታው። መመኘት አቁም። አሁንህን ብቻ አስብ። አሁን ምን ማድረግ ትችላለህ? በአንተ አቅም ሊሆን የሚችለው ነገር ምንድን ነው? በእግዚአብሔር እርዳታ አንተ ብቻ ልታከናውነው የምትችለው ነገር ምንድን ነው? ትችለዋለህ የተባልከውን ሁሉ ላትችል ትችላለህ።
ይመጥንሃል የተባለው ሁሉ ላይመጥንህ ይችላል። ካንተ ጋር ይሄዳል የተባለው ሁሉ ላይሄድ ይችላል። ነገር ግን ኢነርጂህን ቆም ብለህ አስተውለው። ስሜትህን አዳምጠው። አዎ ጀግናዬ፣ ማስመሰል ይብቃ። የምር ኑር። የእውነት በምድር ላይ ተመላለስ። ስሜት በሚሰጡ ነገሮች ላይ ጊዜ አሳልፍ። ኢነርጄቲክ የሆንክባቸውን ነገሮች እየፈለግ አድርግ። ሕይወትህን ከመጠበቅ በላይ በመጀመር ከፍርሃት በተሻለ አዳዲስ ነገሮችን በመሞከር በተለየ መንገድ በመጓዝ ሙሉ አድርገው። ምንም ለማድረግ ትክክለኛውና ፍጹም እንከን አልባ የሆነን ጊዜ የምትጠብቅ ከሆነ እድሜህን በሙሉ በጥበቃ ማሳለፍ አይቀርም። ሁሌም ምቾት እንዲሰማ የምትፈልግ ከሆነ መቼም ከትናንት የተሻልክ ዛሬን እየበቃህ ለነገም የተዘጋጀ ሰው ልትሆን አትችልም። ምቾት እንደ ወራጅ ውሃ ነው፣ እያሳሳቀ ወደ ሞት ይዞ ይሄዳል። ሲመች ደስ ይልሃል። ሁሉንም ነገር በቀላሉ ማግኘት ስትችል የሚያሳድግህን ፈተና ግን ታጣለህ። የያዝከውን ይዘሃል፣ ነገር ግን ሁሌም የተሻለ ነገር ያስፈልግሃል። አዎ ሕይወት ጣዕም ይኖራት ዘንድ መኖር ያጓጓ ዘንድ ሁሌም አዲስ ነገር ያስፈልጋታል። በውጣ ውረድ የተሞላ መዳረሻ ያለው ሊሆን ይገባል። ማናችንም ለጸጸት አልተፈጠርንም። ማናችንም ለስቃይ ወደ ምድር አልመጣንም። እግዚአብሔር ሁሌም የእኛን የምር መኖር፣ የእኛን የእውነት በደስታና በምስጋና መመላለስ ይፈልጋል። አባት ልጁ ምንም ያህል አጥፊና አስቸጋሪ ቢሆንበት እንኳን በፍጹም ውድቀቱንና ስቃዩን አይመኝለትም። አባት ሁሌም አባት ነው። የሰማይ አባታችን ደግሞ ፍጹም እንከን የሌለው አባት፣ በሚያደርግልን እያንዳንዱ ነገር በጭራሽ የማይሳሳት አባት ነው። መሆን ስላለበት የሆነው ሆኗል፣ ነገር ግን ለበጎ ሆኗል። እግዚአብሔር ስለፈቀደ ተከናውኗል። የእኛ ድርሻ እንደሚበጀን አምኖ መቀበል ነው። በሆነ ባልሆነው ራስህን እያስጨነቅ አትኖር። ሕይወትህን ሰስታት፣ ለመኖር ራራ። የምታደርገውን ነገር የምር የእውነት ከልብህ አድርገው። የሚደገምልህ እውነት የለምና እያንዳንዱን የመኖር ቅጽበት እንዳይቆጭ አድርገ አጣጥማት። ወስነ ወደ ትግል ከገባህና ከፊት ለፊት የመጣውን ነገር በሙሉ ለመጋፈጥ ራስህን ካዘጋጀ ፍርሃትህን ስርስር እየተከተልክ የምታሳድድ ከሆነ ከትናንት ማንነትህ በተሻለ የዛሬውን መገንባት ላይ ካተኮርክ የድሉ መሰረት አንተ መሆን ትጀምራለህ። አሸናፊነት ጥሎ ማለፍ ብቻ አይደለም። ድል አድራጊነት ልቆ መገኘት ብቻ አይደለም። አስፈሪውን ውጣ ውረድ የተጋፈጠም አሸናፊ ነው። ላመነበት ነገር በድፍረት የሚፋለምም ባለድል ነው። እያመመውም እየጎረበጠውም ቢሆን ወደፊት መጓዝን የመጀመሪያ ምርጫው ያደረገም አሸናፊ ነው። በተመቻቸ ሁኔታ ውስጥ ድል አድራጊ ጀግና አይገኝም። ሁሉም ነገር አልጋ በአልጋ በሆነ ሰዓት አሸናፊ አይፈጠርም። በፈታኝ ሁነት መሃል ደፋርና ወደፊት የሚጓዝ ሰው ከመጨረሻው ባይደርስ፣ የአሸናፊነት ሽልማት ባይሰጠው፣ ስሙ ከፍ ብሎ ባይነገር እንኳን ድፍረቱና ወኔው ብቻ አሸናፊ ያደርገዋል። አዎ ጀግናዬ፣ ድፍረትህ ድልህ ነው። የማይሆን የሚመስለውን፣ የማይቻል የማይተገበር የሚመስለውን ነገር ፊት ለፊት መጋፈጥህና ለማድረግ መሞከርህ በራሱ አሸናፊነት ነው። ለመማር ራሱን ያዘጋጀ ሰው የእውቀትን፣ የመሻሻልን፣ የማደግን ዕጣ ፋንታ በእጁ ይዞ የሚጓዝ ነው። ሙሉ በሙሉ ለማሸነፍ ጥረትህን መጀመር አለብህ። ሳትጀምር አሸናፊነት የሚባል ነገር የለም። የድል መሰረት ድፍረትህ ነው። ውስጥ የሚቀጣጠለው የትልቅነት ወኔ ነው። ፋታ የነሳህ የዛሬ ችግርና ስቃይ ነው። ዛሬ ካለህበት አጣብቂኝ ሁኔታ በተሻለ ሊያነቃቃህና ወደ ተሻለው እርምጃ ሊወስድ የሚችል ነገር የለም። ያለፍክበት መንገድ፣ የደረሰብህ ተጽዕኖ፣ የከፈልከው ዋጋ
የወጣው የወረድከው አቀበት ቁልቁለት የተሰጠ ያልተገባስን የከዳ ወንኔና ድፍረት በሙሉ የተሻለ ተግባር እንድትፈጽም ወደፊት እንድትጓዝና ለድል እንድትበቃ የሚያደርግ አይነተኛ ማንቂያ ነው። አዎ በእጅ ላይ ካለው ተነስተ ትልቁን ከፍታ መቆናጠጥ ትችላለ። ባለህ ነገር ጀምረ የሌለህን ነገር ማግኘት ትችላለ። ችሎታ በድፍረትና በወኔ ሲታገዝ ኖረኸው የማታውቀውን ህይወት መኖር ትጀምራለ። ጅማሬህን እንደ ድል ቁጠረው። ተነሳሽነትህን እንደ አሸናፊነት ተመልከተው። የማያባራውን ውስጣዊ ወኔ እንደ ትልቅ ጀብዱ ሰደው። ትናንሾቹን እርምጃዎችህን ማክበር ስትጀምር ዋነኛው ድል ወደ አንተ እየቀረበ ይመጣል። ለራስህ ብለህ ለከፈልከው ዋጋ እውቅና መስጠት ስትጀምር መጪው ጊዜ ብሩህና የከፍታ ዘመን ይሆናል። ድሎችህ በእያንዳንዱ እርምጃዎችህ ውስጥ ናቸው። አሸናፊነትህ ለማሸነፍ ወስነህ ወደ ተግባር ከገባህበት ሰዓት ይጀምራል። ለእያንዳንዱ ውሳኔዎችህ እውቅና ስጥ። ጅማሬህን እንደ ድል፣ ወኔና ብርታትህንም እንደ አሸናፊነት ቁጠረው። በሰውነት ባህሪያችን ውስጥ ለየት ብሎ መታየት ወይም being odd ያስፈራናል። ነገር ግን ብንፈራውም እውነታው ሁላችንም የተለያየን ሰዎች መሆናችን ነው። ከሚታየው ተክለቁመናችን ጀምሮ እስከ ረቂቁ ውስጣዊ አስተሳሰባችን በጣም እንለያያለን። ሰው ሊመስልም ሊሆንም የሚችለው ራሱን ብቻ ነው። ይህ ሰውም በምድር ላይ እርሱን የሆነ ሰው ቢፈልግ ሊያገኝ አይችልም። ይህን ያክል የተለያየን ሰዎች ሆነን ተግባራችን አንድ መሆኑ ግን ያስገርማል። ወደ ነፈሰበት እንነፍሳለን። ትክክል ይሁን ስህተት ጉዳያችን አይደለም። አብዛኛው ሰው የሚያደርገውን ለማድረግ ጊዜ አይፈጅብንም። በአብዛኞቹ ውስጥ ተውጠናል። ፍላጎታችን በእነርሱ ተገድቧል። ሲጠቀሙበት ባናይም ያለ ምክንያት እንዳልጀመሩት እናምናለን። ባይጠቅመንም አብረን እንጓዛለን። ከእነርሱም ውስጥ አንደኛው እንሆናለን። አዎ ጀግናዬ፣ ተቃራኒውን ተመልከት። አብዛኛው ሰው ከሚያዘወትረው ተላቀቅ። አብዛኛው ሰው ከተጠመደበት ነገር ተፋታ። የአብዛኛው ልማድ ከሆነው የተለየ ልማድ ፍጠር። ልዩ ሆነ ሳለ ያመንክበትን የወደድከውን የተለየ መልካም ነገር ማድረግ ስለምን ያስፈራሃል? የራስህን መንገድ ተከተል። አንተነትህ ልዩ እንዳደረገ አንተም የተለየውን ሰዎች የማይመርጡትን ድንቅ ጎዳና ምረጥ። ብዙ ሰው ምን ያደርጋል? ከአልጋው ከመነሳቱ በፊት ትራሱ ስር ያስቀመጠውን ስልክ እንደ ጸሎት መጽሐፍ አስቀድሞ ይመለከታል። በሰላም ያሳደረው ስልኩ እስኪመስል አምላኩን ማመስገኑን ረስቶ በዓለም ጫጫታ ቀኑን ይጀምራል። ይህን ጫጫታ ቀኑን ሙሉ እንደሚደርስበት ይዘነጋዋል። ከዛም ወሳኝ የሆነውን ቁርስ እንደ ነገሩ እየተጣደፈ በልቶ በችኮላ ወደ ሥራ ይሄዳል። ሲደርስ ወይ ይረፍዳል ወይ ሳይረጋጋ ሥራውን ይሠራል። ከአብዛኛው ሰው በማያንስ ሁኔታ ሥራውን ይሠራል። በየመሃሉ የሶሻል ሚዲያ ጥማቱን እያስታገሰ ቀኑን ሙሉ ሰርቶ ይገባል። አምሽቶ ይተኛል። ጠዋት በጊዜ ለመንቃት ይቸገራል። የቀን ድርጊቶቹን እርሱ ሳይሆን ቀናቱ ይወስኑታል። እቅድ የለውም። ወደፊቱን ለማስተካከል ከማሰብ ውጪ ምንም ሲያደርግ አይታይም። አዎ አንተ ግን በጎን የሚጠቅምህን መልካሙን የዚህን ተቃራኒ ተመልከት። በፍጹም የማትደራደርባቸውን ነገሮች አስቀምጥ። በምስጋና በፍጹም አትደራደር። በቅድህ በፍጹም አትደራደር። በህልምህ በዓላማህ በፍጹም አትደራደር። በቆራጥነትህ በአድራጊነትህ በጭራሽ አትደራደር። በምርጫ በጭራሽ አትደራደር። ለየት በማለትህ በፍጹም አትደራደር። አብዛኛው ሰው ከሚያየው በተቃራኒ ተመልከት። ከመንጋ ውጣ። የራስህ በአስተሳሰቡ የላቀ መንጋ ገንባ።
በልዩነቱ የሚያፍር ሳይሆን የሚኮራ መልካሙን ተቃራኒ መንገድ በመምረጡ የሚከስር ሳይሆን የሚያተርፍ መንጋ ፍጠር። በነዱህ የማትነዳው ባሳዩ ሁሉ የማትጓዘው የመረጡልህን የማትቀበለው ሁሉን ለማጣራት የምትጥረው የሚሆነህን ብቻ የምታደርገው ባመንከው ልክ የምትከውነው ለማንም ሳይሆን ለራስህ ብለህ ነው። ሰው ብትሰማውም ባትሰማውም በአንድ ትንሽ ጥፋት ስምህን ማጥፋቱ አይቀርም። ባደረክለት ትልቅ ነገር ከማመስገን ይልቅም በከለከልከው ትንሽ ነገር መስደብና መንቀፍ ይቀለዋል። ይሉኝታ ከፈቀድክለት መጫወቻ ሲያደርግ ትመለከታለህ። በሰው ሐሳብ መነዳት ከጀመርክ ንፋስ ወደ ፈለገው እንደሚወስዳት ቅጠል ማረፊያ ትቀራለህ። የምታውቀውን ታውቃለህና እኔ አውቅልሃለሁ ስትባል ምኑን እስከምን ብለህ መጠየቁን ወቅበት። ሁሉን ሰሚ፣ የተባልከውን ሁሉ አድራጊ፣ የተነገረውን ሁሉ አማኝ፣ የተላከውን ሁሉ አድራሽ ከሆንክ በፍጹም ራስህን ሆነ ሰዎችን መጥቀም አትችልም። አዎ ጀግናዬ፣ እንቢታ ለራስህ ነው። ማንንም የማትሰማው፣ ይሉንታን የምትጋፈጠው፣ በሰዎች መመራትን የምታቆመው፣ ያልተመቸህን አልተመቸኝም፣ ያልወደድከውን አልወደድኩትም የምትለው ሌላ ለማንም ሳይሆን ለራስህና ለራስህ ብቻ ነው። ማንም የፈለገውን ስም ሊሰጥህ ይችላል። ያ ስም ግን እሺ ብለህ ብትከተለውም አንድ ቀን አይቀርልህም። ማንኛውም ሰው በራሱ ዓለም የፈለገውን የማሰብ የፈለገውን የመናገርና የማድረግ መብት አለው። አንዳንዴም ከዚህ መብት በላይ የሰዎችን መብት እስከ መጋፋት ሊደርስ ይችላል። ይህ ደግሞ ሰውኛ ባህሪ ነውና በአንተ ላይ ብቻ ሳይሆን በብዙዎች ላይ ይደርሳል። ካሰመርከው ቀይ መስመር አልፎ የሚመጣ ማንኛውም ሰው ጎጂ ተግባር እንዳይፈጽምብህ የመከላከል ኃላፊነት አለብህ። አዎ፣ ለራስህ ደህንነት ዘብ የምትቆመው አንተ ነህ። ማንም እንደፈለገው ተጫውቶብህ ቢሄድ ጥፋተኛው ሰውየው ሳይሆን ራስህን ማስከበር ያቃተ አንተ ነህ። ለራስህ የምትሰጠው ክብር ወይ ያስከብርሃል ወይ ያዋርድሃል። ሁሉም ቦታ እየተገኘ በተባልከው ሁሉ እየተስማማ ምንም ነገር ብቻህን ማድረግ እያቃተ ለትንሹም ለትልቁም ሰው ማስከተል ለምዶብህ እንዴትም ራስህን ልታስከብር አትችልም። ሰዎች እንዲወዱ እንዲያከብሩህና እንዲያዝኑልህ የተጠየቀውን ሁሉ እሺ ማለት አይጠበቅብህም። ስርስራቸው መሮጥና ማሽቃበጥ አይኖርብህም። ለማይጠቅምህና ለማይመለከትህ ነገር እምቢ በማለት ለራስህ ክብር ስጥ። ስላልተመቸህ ነገር በግልጽ በመናገር ለሁኔታው መስተካከል የራስህን ድርሻ ተወጣ። ሁን የተባልከውን ሳይሆን መሆን የሚገባህን ሆነ ተገኝ። ዓለም ያስተማረን አንድ ነገር አለ። ለምንጠየቀው ነገር በሙሉ እሺ የማንል፣ በተባለው ሁሉ የማንስማማ፣ ሰው በመረጠልን የማንጓዝ፣ የራሳችን አቋም ያለን፣ ራሳችንን መሆን ከፈለግን፣ ከሰው በላይ ራሳችንን ማስቀደም ከጀመርን መጥፎ ሰዎች ነን። ማንም ሰው ጥሩ ለመሆን የግድ በተባለው ነገር በሙሉ መስማማት አለበት። በሰዎች ለመወደድ ሁሌም ለእነርሱ እንደ ባሪያ መታዘዝ ማገልገል አለበት። እሺ ማለትን እንደ ግዴታ መቀበል ይኖርበታል። ነገር ግን ይህ አስተምህሮ ምን ያህል አዋጭ ነው ብላችሁ ታስባላችሁ? ምን ያህል ርቀትስ የሚያስኬድ ይመስላችኋል? መልካምነታችን የግድ ሰዎችን በምንጠቅመው ልክ መመዘን አለበትን? በራሱ እየተበሳጨ ሰዎችን ለማስደሰት የሚጥር ሰው እንዴት ጥሩ ሰው ሊባል ይችላል? ዓለም የሚጠቅማትን ታስተምራለች። ማንም ብቻውን መቆም እንዲችል አታበረታታም። ማንም አቋም እንዲኖረው የራሱን ዓላማ እንዲያሳካ አትፈልግም።
ነገር ግን መልካምነት የሚጀምረው ከሌላ ከማንም ሳይሆን ከራስ ነው። አዎ ጀግናዬ፣ ጥሩ ሰው ነህ። ሰዎችን እንቢ ብለህ ራስህን እሺ ስላልክ ጥሩ ሰውነትህ አይቀየርም። በራስህ መንገድ ብትጓዝ፣ የራስህ አቋም ቢኖርህ፣ ራስህን ብታስቀድም፣ ከማንም በላይ ራስህን ብትወድ፣ ለራስህ ክብር ቢኖርህ፣ መልካምነትህን ቢጨምረው እንጂ በፍጹም ሊያጎድለው አይችልም። ለራሱ ጥሩ ያልሆነ ሰው ለሌላም ጥሩ መሆን ቢፈልግ እንኳን ከልቡ ሳይሆን እያስመሰለ ነው። አንዳች የምታተርፈው ነገር ሳይኖር እንዲሁ ሳታምንበት በይሉኝታ ተገዝተ እሺ በማለት ለጊዜው ለሰዎች ጥሩ ሰው እንደሆንክ ይሰማ ይሆናል። ወደ ራስህ ስትመለስ ግን ወቀሳውን ትጀምራለ፣ በራስህ ታዝናለ፣ በስራህ ትጸጸታለ፣ ምን ያህል ራስህን እንደበደልክ ይገባሃል። እሽታ ወጥመድ ነው፣ ያስርሃል፣ ቆልፎ ይይዝሃል። ዓላማህን እንዳታሳካ፣ የፈለግከውን እንዳታደርግ፣ ራስህን እምቢ እንድትል ያደርግሃል። ሁሉንም ነገር እሺ በማለት ከምታገኘው የምታጣው ነገር በጣም ብዙ ነው። አዎ እምቢታ ምርጫ እንጂ ግዴታ አይደለም። እምቢ የምትለው የጠየቀህን ሰው ለማስቀየም ወይም የተፈጠረልህን አማራጭ ጠልታ አይደለም። እምቢ የምትለው ራስህን ለመጠበቅ ነው። እምቢ የምትለው ራስህን ሙሉ ለሙሉ ለዓላማህ ለመስጠት ነው። ለጊዜው የሚያስጎመጅ ደሞዝ ያላቸውን ስራዎች ልታገኝ ትችላለህ። ነገር ግን ለዓላማህ ብለህ እምቢ ብትላቸው አንተ የነዛን አጓጊ ደሞዞች ተቀባይ ከመሆን ወደ ከፋይነት የማትቀየርበት ምክንያት አይኖርም። ለሰው ጥሩ መሆን መልካም ነው። ራስን እያስጨነቁ ጥሩነት ግን የለም። ከምንም ከማንም በፊት ምን ማስቀደም እንዳለብህ ካላወቅ፣ ለምን እሺ ማለት ማንን እምቢ ማለት እንዳለብህ ካላወቅ፣ የምትፈልገውን ሕይወት የመኖር እድልህ በጣም ጠባብ ነው። ለሰዎች ጥሩ ሆነ ከመታየት በፊት ለራስህ ጥሩ ሁን። ሰዎች እንዲወዱ ከመጠበቅ በፊት ራስህን ውደድ። ብዙ ውድ የተባሉ ነገሮችን የምትገፋለት፣ ብዙ ሰዎችን የምታስቀይምለት፣ በልበ ሙሉነት ዋጋ የምትከፍልለት ራስን የማሳደግ ዓላማ እንዳለ አስታውስ። ትጉዎች ከማንም በላይ በትጋታቸው ያምናሉ። ቀላል አማራጭ ቢኖራቸውም ሁሌም ምርጫቸው ከባድ ነው። ትጋትን ከተፈጥሮ ይማራሉ። ጠንክሮ መስራት የት እንደሚያደርሳቸው ጠንቅቀው ያውቃሉ። እነርሱ መካከለኞች አይደሉም። እነርሱ ሰበበኞች አይደሉም። እነርሱ በቀላሉ የሚሰበሩ አይደሉም። በፍጹም ስሜታቸው እንዲገዛቸው፣ ጊዜያዊ ሁኔታቸው እንዲያሰናክላቸው አይፈቅዱም። ትጉዎች ሁሌም በትጋት ላይ ናቸው። ጠንክረው ይሰራሉ፣ ይለፋሉ፣ ያለምንም ውጤት ዋጋ ይከፍላሉ። ምንም ፍንጭ ባይመለከቱም ይሰራሉ፣ ይሰራሉ፣ አሁንም ደጋግመው ይሰራሉ። የሚያምኑት በትጋታቸው እንጂ በውጤታቸው አይደለም። አንድን ምድራዊ ሕግ ከልባቸው አምነው ተቀብለዋል። ሕጉም ይህን ይላል፣ ምንም ነገር ከልብ ከፈለግ በእጅ ታስገባዋለህ። አለቀ። የምር ምን ትፈልጋለህ? የእውነት ምን ያህል ሕይወትህን መቀየር ትፈልጋለህ? ምን ያህል የማንነትህን ከፍታ፣ የአንተነትህን ልህቀት፣ የስብዕናህን ብልጽግና፣ የአካባቢህን ማራኪነት ከልብ ትፈልጋለህ? ማንም እንዳታደርገው የሚከለክል ሰው የለም። አዎ ጀግናዬ፣ አትልፈስፈስ፣ ትጉህ ሁን። አማራጭ አታሳድ። ይልቅ አንድ የምር የምትፈልገው ነገር ላይ ያለማቋረጥ ጠንክረ ስራ። በደረጃ ልክ መንቀሳቀስ ግዴታ እንደሆነ እመን። ጎበዝ ተማሪ መሆን እያስጠላህም ቢሆን በየቀኑ ጠንክሮ ማጥናትን ይጠይቃል። ያለ ፍርሃት ጥያቄ መጠየቅን፣ መዝናናትን መቀነስን፣ ትኩረትን በሙሉ የመረጡት ላይ ማድረግን፣ በምንም መንገድ የማይጠቅሙ አጉል ልማዶች ውስጥ ያለመግባትን ጥንካሬ ይጠይቃል። ቀላል ተግባር ሁሌም ውጤቱ ቀላል ነው። የስንፍና መጨረሻው ግልጽ ውድቀት ነው።
ከስብራት ልትድን የምትችለው በቀላሉ ተስፋ የማትቆርጥ ጠንካራ ሰራተኛ ስትሆን ብቻ ነው። ውሳኔዎችህን ዞር ብለህ ተመልከት። ለጊዜያዊ ደስታ ብለህ የዘለልከው ወሳኝ ተግባር የለምን? በጫወታና ግርግር ምክንያት ለነገ ያሳለፍከው የዛሬ ተግባር የለምን? በድካም በድብርትና በቸልተኝነት ምክንያት ያጣኸውስ የእድገት እድል የለምን? ሕይወታችንን ትግል የምናደርጋት እኛው ባለቤቶቿ እንደሆንን እንወቅ። አዎ፣ ጠንክሮ ለመስራትም ሰነፍ ለመሆንም በቂ ምክንያት አለን። ነገር ግን ምርጫችን ስንፍናችንን የሚያባብስ ከሆነ መቼም እንዴትም ጠንክሮ ከመስራት የሚገኘውን ውጤት ልናመጣ አንችልም። ምናልባት የጊዜው የዓለማችን ቁጥር አንድ ባለሀብት በርናርድ አርኖልድ በዚህ ሰዓት ላቡን ጠብ እያደረገ እንቅልፋቱ ራሱን ለአደጋ አጋልጦ እየሰራ ላይሆን ይችላል። ነገር ግን ዛሬ የደረሰበት ስፍራ ለመድረስ ከማንም በላይ ዋጋ ከፍሏል። ከማንም በላይ ተግቷል። ያለማቋረጥ ጠንክሮ ሰርቷል። ተፈጥሮ ሚዛንን ትጠብቃለች። ትክክለኛ አቅማቸውን ተረድተው ዋጋቸውን አውቀው የምር ከእግዚአብሔር የተሰጣቸው ኃይል ምን እንደሆነ ተገንዝበው በጥበብ መንገድ ተጉዘው ተስፋ መቁረጥን ተጠይፈው ምድባቸውን ከጠንካሮች ጎራ አድርገው ዕለት ዕለት ለያዙት ዓላማ የሚተጉትን በየጊዜው ዋጋቸውን ለመጨመር የሚለፉትን ኮተት ከማብዛት ልባቸውን የሚያሞቀውን ውስጣቸውን የሚያነቃውን ለማንነታቸው የተሰጠውን ተግባር በትጋት የሚፈጽሙትን ሰዎች በውጤት እንዲያሸበርቁ ታደርጋለች። በሚያስደንቅ ክብርና ሞገስ ደረጃቸውን ከፍ ታደርጋለች። የፈጣሪያቸው ድንቅ ሥራ በእነርሱ ላይ እንዲገለጥ ታደርጋለች። ጠንክረ ሥራ፣ ያለማቋረጥ ወደፊት ተጓዝ። የምርም ህልምና የማይሆን ሲመስል የነበረን ሕይወት ዛሬውኑ መገንባት ጀምር። ጉዞ ጀምረሃል። መዳረሻህም ሩቅ እንደሆነ ተገንዝበሃል። የሚያስከፍልህን ዋጋ የሚጠበቅብህን መስዋዕትነትም በሚገባ ተረድተሃል። የዘወትር ሐሳብህ ካሁን የምትጨብጠው መዳረሻህ ነው። ነገር ግን አንድ ነገር ጎድሎሃል። ልትጨብጠው የምትፈልገው ምኞቴና ህልሜ የምትለው ነገር ግልጽነት ያንሰዋል። በቀላሉ የምትረዳውና የኋላ ደጀን ያለው ጠንካራ መሰረት ላይ የተገነባ አይደለም። ወራጅ ውሃ ቢመጣ እንደሚወስደው አሸዋ፣ አንድ ፈታኝ ክስተት ቢገጥም ጥለኸው ትሄዳለህ። ችግሮች ከየአቅጣጫው ቢመጡ ሳታንገራገር ትሽረዋለህ፣ ጀርባህንም ትሰጠዋለህ። የትም ለመሄድ ተነሳ። የምትሄድበት ስፍራ ግልጽነት እጅግ ወሳኝ ነው። ማንንም ለማግባት ውስን። የምታገባትን ሴት ጠንቅቀ ማወቅ ይኖርብሃል። ከማንም ጋር ስራ ጀምር። ሰውየውን ግን በሚገባ ልክ ማንነቱን መረዳት ይጠበቅብሃል። አዎ ጀግናዬ፣ ግልጽ መዳረሻ ከጉዞ በፊት መቀመጥ ይኖርበታል። ብሩህ ነገ ዛሬ የሚጠነሰስ ነው። የነገ መዳረሻ ዛሬ በግልጽ ሊታወቅ የሚገባ ነው። በጭፍን የተጀመረ ጉዞ ማብቂያው ገደል ነው። ሳያነብ የሚፈርም ሰውና መሄጃውን ሳይረዳ የሚጓዝ ሰው አንድ ናቸው። ሁለቱም የሚያሳስባቸው የአሁን ተግባራቸው እንጂ ተግባራቸው አስከትሎ የሚመጣው ነገር አይደለም። ሁሌም ቢሆን ተግባር ካለ ውጤት አለ። ምናልባት ውጤቱ ይዘገይ ይሆናል እንጂ በፍጹም የሚቀር ነገር ግን አይደለም። መልካም ዘር ፍሬውም መልካም ይሆናል። ነገር ግን የሚያልፍበት መንገድ፣ የሚሰጠው እንክብካቤ፣ ትኩረትና የአየር ንብረትም ወሳኝ ነው። ያንተም ውጤት ያምር ዘንድ ጉዞ በብርታት በጥንካሬና በግልጽ መዳረሻ ሊታገዝ ይገባል። አዋቂ ሁሉ ጠቢብ እንዳልሆነ ሁሉ የሚጓዝ ሁሉም ከመዳረሻው ላይደርስ ይችላል። አዎ፣ በግልጽነት ግልጹን መንገድ ተከተል። መዳረሻህን በጥልቀት ወቀው። የምትወዳጀውን ሰው ማንነት ለመረዳት ሞክር። በቅርብህ ያሉ ሰዎችን በሚገባ መርምራቸው። በግልጽ አረዳድ የሚደርስብህን አደጋ ትቀንሳለህ። ዝግጁነትህን ትጨምራለህ። ጥንካሬህን ታጎለብታለህ። የምትጀምረው ለማቆም አይደለም። ግንኙነት ውስጥ የምትገባው ለጨዋታ አይደለም።
የጋራ ስራ የምትጀምረው ለኪሳራ አይደለምና ከየትኛውም ምርምጃ በፊት የት እንደሚያደርስ በግልጽ ወቀው። ምን እንደሚያስከፍልህና ምን እንደሚያሳጣ ጭምር በሚገባ ተረዳ። ከመጓዝህ በላይ አቅጣጫህ ላይ ተጠንቀቅ። መዳረሻህን ግልጽ አድርግ። ተገቢውን ትኩረትም ስጠው። ለማን ማንነትህን አሳልፈህ መስጠት እንዳለብህ ወቅ። ለምን እስከ መጨረሻው እንደምትፋለም ተገንዘብ። ዴት ከመስዋዕትነትህ በኋላ ለድል እንደምትበቃ አስቀድመህ መርምር። ትግል ለምንድን ነው? ለማን ነው? ከመስዋዕትነትህ ጀርባ ያለውስ ትልቁ ምክንያት ምንድን ነው? በሰዎች ዘንድ ተወዳጅነትን ማግኘት፣ ራስን ብቁ አድርጎ የተሻለ ስፍራ መገኘት፣ ስኬትን ለሌሎች ማጋራት፣ ትክክለኛው ማንነት ማሳየት፣ ምክንያት ምንም ቢሆን ኋላ ለማይቆጭ ነገር መታገልህን እርግጠኛ ሆን። ስንት ዋጋ የከፈልንላቸው ሰዎች እንደ ቀልድ ጥለውን ሲሄዱ አይተናል። የተመቸንን ስፍራ ትተን የጀመርነው የግል ስራ አክስሮ አንገት ሲያስደፋን ተመልክተናል። ከወዳጅ ዘመድ የተለየንለት ሰው ብቻችንን ጥሎን የሄደበት አጋጣሚ አይረሳንም። አዎ ተግናይ፣ መስዋዕትነትህን ምረጥ። በርግጥ ይህ ሰው የኔ ውድ ጊዜና ውድ ስሜት ይገባዋልን? የእውነት ሁሉን ትቼ ቀንና ሌሊት የምለፋለት ነገር ትርጉም የሚሰጠኝ ነውን? የምርም ዛሬ በሰዎች እየተተቸውና እየተሰደብኩ የምፈጽመው ተግባር ከህይወት ዓላማዬ ጋር ይገናኛልን? በርግጥ ከቤተሰብ ርቄ በአድ አገር እድሜን የምፈጅበት ጉዳይ ዋጋ ያለው ነገር ነውን? ብለህ ራስህን ጠይቅ። ከእያንዳንዱ ጥያቄ ጀርባ አሳማኝ መልስ ጠብቅ። የሰው ልጅ በቅጡ ላልተረዳው አጀንዳ ጊዜውን፣ ንብረቱን ወይም ስሜቱን አይደለም ህይወቱን እንኳን ሲሰዋ ቆይቷል። የትግልህን ምክንያት ካላወቅ ባትታገል ይሻልሃል። ለምን እንደምትለፋ ግንዛቤው ከሌለ እንዲሁ ቁጭ ብለህ በቂ ምክንያት ብትፈልግ ይጠቅምሃል። አዎ ህይወት አጭር ነች። ማንም በፈለገው አጀንዳ እየነዳን የምናባክናት አይደለችም። እግዚአብሔር ሰውን የፈጠረበት ምክንያት አለው። አንድም በተሰጠው መክሊት ፍሬን አፍርቶ ለሌላው እንዲተርፍ፣ ሌላም ስሙን ቀድሶ ክብሩን እንዲወርስ። እያንዳንዱ ሰው ዕዳ አለበት። ላጠፋው ጥፋት፣ ለበደለው በደል፣ ላስለቀሰው እንባ፣ ለተሳደበው፣ ሰውን ላሸማቀቀው፣ ባጭሩ ላስቀረው፣ ለእያንዳንዱ መጥፎ ተግባሩ ክፍያውን ይቀበላል። እናም ሁለቴ ዋጋ ከመክፈል ራስህን ጠብቅ። ውዱን የሰው ልጅ ለመበደል መስዋዕትነት ባለመክፈል ከዳግም ቅጣት ራስህን አድን። ዛሬህን ነገ ስታስበው የማይቆጭ ውድ ነገር ላይ አሳልፈው። ከእያንዳንዶቹ ተግባሮች ጀርባ ምክንያት ሲኖር ሕይወት በሙሉ ትርጉም እንደሚኖረው ተገንዘብ። ዙሪያችሁን ዝጉት። ዝም ብላችሁ አስቡ። ስልካችሁን አጥፉ። ከጫጫታው ራቁ። ከሚረብሻችሁ ነገር ተነጠሉ። ለብቻችሁ ሁኑ። በራሳችሁ ዓለም ሰምጣችሁ ቅሩ። የሐሳብ ውቅያኖስ ውስጥ ያለ ገደብ መዋኘት ጀምሩ። ሂዱ፣ ተጓዙ። መንካት የምትፈልጉትን ከፍታ ንኩት። መኖር የምትፈልጉትን ሕይወት ደጋግማችሁ በምናባችሁ ተመልከቱት። ምንም እንኳን ቢያስፈራንና የጭንቀታችን መንስኤ ቢመስልንም ሐሳብ የሁላችንም ስጦታ ነው። ሐሳብ የነጻነታችን መሠረት ነው። ሐሳብ የማንነታችን ምንጭ ነው። ማንም ሰው የሐሳቡ ሌላኛው ገጽ ነው። ብዙዎች ሐሳባቸውን ይፈሩታል። ብዙዎች ስለ ራሳቸው ማሰብ ያስጨንቃቸዋል። ስለዚህ ለብቻቸው ሆነው በጥልቀት ራሳቸውን ከመመልከት በላይ ማውቂያ በሌለው ወቅታዊ የዓለም ጫጫታ ውስጥ ራሳቸውን ያስገባሉ። በማይመለከታቸው ጉዳይ ከባለቤቱ በላይ አክት ያደርጋሉ። ራሳቸውን በውጤት አልባ ውጣ ውረድ ይጠምዱታል። አዎ በሚገባ አስቡ። በነፃነት አስቡ።
በልበ ሙሉነት ስለ ራሳችሁ ጉዳይ ተመሰጡ። ሐሳባችሁን አትፍሩት። ብቸኝነትን አትሽሹ። ጭንቀትን አትጠየፉ። ዛሬ ካላችሁበት ስፍራ ከፍ የሚያደርጋችሁ ከሆነ ለምን ለሐሳባችሁ ጊዜ አትሰጡትም? አሁን ከምትኖሩት ህይወት የተሻለ ህይወት የሚያጎናጽፋችሁ ከሆነ ለምን ብቻችሁን ለመሆን አትጨክኑም? በፍጹም የትኛውንም ሐሳባችሁን አታጣጥሉ። እንዴትም በምኞታችሁ አትቀልዱ። እንዲቀልዱበትም አትፍቀዱ። ብቻችሁን ሐሳባችሁን መጋፈጥ እስካልቻላችሁ ድረስ እንዴትም የምትፈልጉትን ሰው መሆን እንደማትችሉ እወቁ። ከወትሮ በተለየ ጥልቅ ያለ ስራንና ጠንካራ ትኩረትን በምትፈልግ ዓለም ውስጥ በትንሹም በትልቁም እየተረበሹ በትክክል ለማሰብ በስርዓት ለመመላለስ መቸገር በራሱ ሌላ የውድቀት መንደርደሪያ ነው። መረጃ በየአቅጣጫው ይመጣል። ዜናው ዕለት ዕለት ይሰማል። ህመሙ፣ ችግሩ፣ ስቃዩ ጎልቶ ይታያል። ነገር ግን ለውስጥ ጩኸቱና የማያባራው ሐሳቡ ትኩረት የሚሰጥ የለም። አዎ ጀግናዬ፣ ውጫዊውን ለአፍታ ዝጋ። ሐሳብ ላይ አተኩር። ለጊዜው ወደ ራስ ተመለስ። ቆም በል። የግል ጥያቄዎችህን ራስህን ጠይቅ። የት ነኝ? ወዴት እየሄድኩ ነው? ዛሬን እንዴት እየተጠቀምኩ ነው? ለነገዬ ምን እየገነባው ነው? እያልክ ከራስ ጋር ተነጋገር። የሚወዱ የሚቀበሉና የሚያበረታቱ ሰዎች እያሉ ስለማይወዱና ስለማይቀበሉ ሰዎች እያሰብክ ተነሳሽነትን አትግደለው። የመጣልህን የታላቅነት ሐሳብም አትግፋው። ራስ ላይ ካተኮርክ ማንም ገፍቶ ሊጥልህ አይችልም። ከራስህ ጋር በፍቅር ኑር። ከሐሳብህ ጋር ተባበር። ለምኞትህ ቀኝ እጅ ሆነው። ለህልምህ ኩራት ሁንለት። በየሶሻል ሚዲያው፣ በየሰው ወሬ፣ በየጊዜያዊው አጀንዳው መዋኘትህን አቁም። አስታውስ፣ ሐሳብህ ትኩረትህን ይፈልጋል። ምኞትህ ጊዜ ያስፈልገዋል። ሳይረፍድ ሐሳብህን ኑር። ሳይዘገይ ወደ ምኞትህ ተራመድ። አሜተኞች ማናቸው ብለህ ብትጠይቅ የምታገኘው ምላሽ አሜተኞች ከራሳቸው በላይ ስለ ሰዎች በማጥናት ጊዜያቸውን የሚያጠፉ፣ ለራሳቸው የግል ጉዳይ ቅድሚያ ከመስጠት የማይመለከታቸውን የሌሎችን ጉዳይ የሚያስቀድሙ፣ የራሱ አሮበት የሰው ያማስላል ተብሎ የተተረተባቸው አይነት ሰዎች ናቸው። ሐሜት እንደማይጠቅምህ ማንም ሊነግርህ እንደማይገባ ታውቃለህ። ነገር ግን ትናንትም ዛሬም ነገም ሐሜትን አይነተኛ ስራ ብታደርግ ብዙ ዋጋ ከፍለ እንደምትማር አትርሳ። አንድ ተወዳጅ አባባል አለ። ታላላቅ አእምሮዎች ሐሳብ ላይ ይወያያሉ። አማካኝ አእምሮዎች በክስተቶች ላይ ይወያያሉ። ታናናሽ አእምሮዎች ግን በሰዎች ላይ ይወያያሉ። ምን ላይ አብዝተ እንደምትወያይ በሚገባ ወቅ። አእምሮህን በሰው አጀንዳ አታጨናንቀው። ሰውን በማውጣትና በማውረድ ራስህን ቢዚ አታድረግ። አዎ ጀግናዬ፣ ከሐሜት ራቅ። ከአሉባልታ ራስህን አርቅ። ወዳጅህ ላይም ሆነ ሌላ ሰው ላይ አትዶለት። ውዱን ጊዜህን የሰውን የህይወት ታሪክ በመጥፎ እየዘረዘርክ አታባክነው። የሰውን ደካማ ጎን ደጋግመ ስላወራ አንተ ተሽላ አትገኝም። ሰውን ስላብጠለጠልክ የአንተ ክብር አይጨምርም። በነጋ በጠባ ቁጥር በሰዎች ላይ የክፋት ዜናን ባሰማህ ልክ የአንተ ህይወት አይቀየርም። አንዳንድ ሐሜቶች የምታማውን ሰው ከፍታና የአንተን ዝቅታ የሚያመላክቱ እንደሚሆኑ አስተውል። ቅናት ያንገበገባቸው ሰዎች ሁሌም ስለሚቀኑበት ሰው ክፋትና ድክመት ለማውራት ቦታና ሰዓት አይመርጡም። በእነርሱ ምላስ አደናቅፈው ሊጥሉት ይሞክራሉ። የሚያስቡትን ክፋት በተግባር ባይፈጽሙበትም በወሬ ግን እንቅፋት ይሆኑበታል። መጽሐፍ ቅዱስ እንዲህ ይላል፣
ማማት ከሚወድ ሰው ጋር አትወዳጅ። አንድም የሐሜቱ ተሳታፊ ያደርጋል፣ ሌላም ሐሜትን ያስተምራል። አዎ ውሎ ከሐሜተኞች ጋር አይሁን። ከአውርቶ አደሮች ጋር ረጅሙን ጊዜህን አታጥፋ። ትልቁ አጀንዳቸው ሰው ከሆነ ጋር ህብረት አይኖርህ። ትንሽ አእምሮ ይዘው ያንተንም ሊያሳንሱ ከሚጥሉት ጋር አትወዳጅ። የትኛውም ወዳጅነት የሚጠቅምህና የሚያሳድግህ ስለመሆኑ እርግጠኛ ሁን። የመረጥከው ሰው ሐሳብህን የሚሞግት፣ ለራእይህ ግብዓት የሚያቀርብ ብሎም ዓላማህን የሚደግፍ መሆኑን አስቀድመህ ወቅ። ሐሜት የአስተሳሰብ አቅምህን ቢያጠበው እንጂ መቼም ሊያሰፋው አይችልም። ሐሜት ቢያከስርህ እንጂ እንዴትም ትርፋማ ሊያደርግህ አይችልም። ከላይ እስከ ታች የሚታሙ፣ ስማቸው በክፋት የሚነሳ፣ ደጋግመው የሚያጠፉ፣ ሁሌም በተሳሳተ መንገድ የሚጓዙ ሰዎች አሉ። ነገር ግን እነርሱ በሌሉበት የእነርሱ ድክመትና ክፋት ስለተወራ ከተሳሳተው ተግባራቸው ሊመለሱ አይችሉም። ውድቀቱን ለማትወደው ሰው የመረጠው መንገድ እንደማያዋጣው ፊት ለፊት ትነግረዋለህ እንጂ በፍጹም ከጀርባው ቡና መጠጫ አታደርገውም። ከሰው በላይ ሐሳብን አጀንዳ አድርግ። ከሰው ጉዳይ ይልቅ ፍሬ ያለው ቁም ነገር ላይ ተሟገት። ለሕይወት ምንም ከፍታ ለማይጨምር ሐሜት ጊዜና ስሜትህን አሳልፈ አትስጥ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ወደ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።